ጌታ ቶሎ ወደ እግዚአብሔር ቃል እንሄዳለን። መልእክት ይዤ ነው የመጣሁት። ወራታችሁን የምትቀድሱበት የዚህ ወር የዚህ ጊዜ መልእክት ነው። እሱም ጉባኤ የቃሉን ድምፅ ይዤ መጥቻለሁ። ልትሰሙኝ ተዘጋጁ። በእውነት ከዚህ በኋላ ያሉ 11 ወራቶች አግሜርም ጨምሮ ልትቀድሱበት የምትችሉበት ቃል አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 5 ጀምሮ ያለውን ቃል ላንብብ። እንደዚህ ይላል፣ ከነዚህ ቅናትና ክርክር፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድ ይወጣሉ። አእምሯቸው በጠፋባቸው እውነትን በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በሚመስላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ፣ ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳን አላመጣንም፣ አንዳችን ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃል። እዚህ ህብረት ውስጥ ይሄን አይነት መልክ ያለው መሰባሰብ ውስጥ ክፉ ጉጉት አለ። ከዚህም ቅናት፣ ጥል፣ ስድብ፣ መጥፎ ነገር፣ ጥርጣሬ ይወጣል። እንዲህ ካለ መሰባሰብ፣ እንዲህ ካለ ህብረት፣ እንዲህ ካለ ራስህን ጠብቅ። ዛሬ መልእክት አለኝ። መልእክቴን ልንገራችሁ። የመልእክቴን ርዕስ በበረከት እንዳትወድቁ ያዘጋጃችኋል የሚል አሜን። በበረከት እንዳትወድቁ ያዘጋጃችኋል። ይሄ ነው የመልእክቴ ርዕስ። በረከት እንዳይጠላችሁ ያዘጋጃችኋል። በጣም ብዙ የሚጠል ነገር፣ ብዙ የሚያንሸራትት የሚያሰናክል ነገር ሰምተናል። ዛሬ ደግሞ ይሄኛውን ላሰማችሁ። በረከት እንዳይጠላችሁ ሊያዘጋጃችሁ እግዚአብሔር ይመጣል። በረከት እንዳይጠላችሁ እግዚአብሔር ያዘጋጃችኋል። በበረከት እንዳትወድቁ እግዚአብሔር ያዘጋጃችኋል። መጽሐፍ ቅዱስ በረከት የጣላቸውን እግዚአብሔር እንዴት እናነሳ የሚተርክ ውብ መጽሐፍ ነው። መጽሐፍ ቅዱሳችን በረከት የጣላቸውን እግዚአብሔር እንዴት እንዳነሳ የሚተርክ ውብ መጽሐፍ ነው። ከመጀመሪያው ፍጥረት ከአዳም ከሔዋን ጀምሮ በረከት የጣላቸው እግዚአብሔር እንዴት እንዳነሳ የሚተርክ ውብ መጽሐፍ ነው። ስለዚህ በበረከት ከወደቁ፣ በረከት ከጣላቸው ሰዎች እግዚአብሔር ምክር ለእኛ አለ፣ ትምህርት ለእኛ አለ። በአንደኛ ቆሮንቶስ 10 ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ ይህ ሁሉ ደረሰባቸው ይልና ለእኛ ለትምህርታችን ተጻፈ። በእግዚአብሔር ቃል ውስጥ የታሪክ አካል የሆኑት ሁሉ እንደ ሕዝብ፣ እንደ ቤተሰብ፣ እንደ ግለሰብ በተለያየ ሁኔታ አልፈዋል። ሰዎች አንዳንዶች በእምነት ጀግንነት፣ አንዳንዶች ደግሞ ባለማመንና በመጠራጠር፣ አንዳንዶች እግዚአብሔርን ተስፋ በማድረግ፣ አንዳንዶች በእግዚአብሔር ላይ ተስፋ በመቁረጥ፣ አንዳንዶች ከእግዚአብሔር ጋር በመራመድ፣ አንዳንዶች ለእግዚአብሔር ጀርባቸውን በመስጠት በታሪክ ውስጥ የታሪክ አካል ሆኗል። ግን ይህ ሁሉ ለእኛ ለትምህርታችን ተጻፈ፣ በዚህ ጊዜ ላለ፣ በዚህ ኪዳን ላለ። ስለዚህ እግዚአብሔር ትምህርት አለ፣ ምክር አለ። ይሄ መልእክት ሲመጣ በእግዚአብሔር ፊት ጸለይ። የእግዚአብሔር ሰው አሜ ከነገረኝ በኋላ የዚህ መልእክት መምጣት ሚስጥር እንዲገባ እና ሁለት ነገሮች የእግዚአብሔር መንፈስ የማስተዋል መንፈስ እንዳስተውል አድርገኝ። በበረከት እንዳትወድቁ ሊያዘጋጃችኋል አይደል? በረከት መጥቷል ማለት አሜን፣ አሜን። ለአዳዲስ በረከት ልባችንን ሊከፍትና ሊያዘጋጅ እግዚአብሔር ወዷል። አሜን። የምስራች አሜን። አሁን የምስራች አለ፣ በረከት መጥቷል። አሜን። እስከዛሬ ያልተለማመዳችሁት በረከት መጥቷል። አሜን። እስከዛሬ አይናችሁ ያላየው በረከት መጥቷል። አሜን። እስከዛሬ እጃችሁ ያልገባ በረከት መጥቷል። አሜን። በበረከት እንዳትወድቁ ግን ለመጣው በረከት የሚገባ ሰው እንድትሆኑ ግን እግዚአብሔር ሊያዘጋጃችሁ ወራቱ ነው። አሜን። ይሄ ወር እግዚአብሔር እናንተን የሚያዘጋጅበት ወር ነው። አሜን። ይሄ ወር እግዚአብሔር እናንተን የሚገባ ሰው፣ ለበረከት የሚመጥን ሰው የሚያደርግበት ወር ነው። አሜን። በረከት መጥቷል። አሜን። ዞር በሉና በረከት መጥቷል። በረከት መጥቷል። በነገራችን ላይ ብናምንም ባናምንም ሰዎች በበረከት ተጠቅመዋል፣ ሰዎች በበረከት ተጎድተዋል። የተጎዱ
በማወቃቸው ነው። የተጠቀሙት ደግሞ በማወቃቸው ነው። ስለዚህ እግዚአብሔር የሚያሳውቅ አምላክ ነው። በበረከት እንድንጠቀም ሁልጊዜ እግዚአብሔር መለኪያ ይሰጣል፣ መመሪያ ይሰጣል፣ ሚዛን ይሰጣል። አለው እግዚአብሔር ነው። ምሳሌ 16 ቁጥር 11 ላይ እግዚአብሔር ቃል ሲናገር እውነተኛ ሚዛንና መመዘኛዎች የእግዚአብሔር ናቸው። ኦ እግዚአብሔር ሚዛን አለው፣ እግዚአብሔር መመዘኛ አለው፣ ደግሞ እውነተኛ። ስለየትኛው የህይወት ሁኔታ ስለየትኛው በምድር ላለ ነገር መመዘኛ አለው፣ ሚዛን አለው። እግዚአብሔር ሚዛኑን ያስተምራችሁ። አሜን። እግዚአብሔር መመዘኛውን ያስተምራችሁ። ከእግዚአብሔር ቤት በእግዚአብሔር ስም መረቅናችሁ እንደሚል ልመርቃችሁ። እዚህ ቤት ስር ባለ መንፈስ ስሮኝ፣ እዚህ ቤት ላይ ባለ መጎናጸፊያ ስሮኝ ልመርቃችሁ። እጃችሁን አንሱ። እግዚአብሔር በሚዛን ይባርካችሁ። አሜን። እግዚአብሔር በመመዘኛው ይባርካችሁ። እግዚአብሔር መለኪያ በመስጠት ይባርካችሁ። ስለየትኛው የህይወት ሁኔታ እግዚአብሔር መለኪያ ያላችሁ ያርጋችሁ። ሚዛን ያላችሁ ያርጋችሁ። መመዘኛ ያላችሁ ያርጋችሁ። ያን ጊዜ ነው እንዳትስቱ ከመሳሳትም እንድትርፉ እግዚአብሔር የሚያረጋችሁ። እግዚአብሔር ገነትን የመሰለ የበረከት ቦታ አይገርም? ደግሞ እንደሱ ያለ የሌለውን አምላክ ራሱን እግዚአብሔር ሰጣቸው ለአዳምና ለሔዋ። እንደዚያ ነው በረከት ሰምታችሁ ታውቃላችሁ? ማን ይሰጣል? ከማን ይገኛል? ገነትን የሚያህል ቦታ ነው ያለው። ደግሞ ውብ የሆነ አምላክ እግዚአብሔር ራሱ እንዲህ ያለ በረከት ውስጥ ነበሩ፣ እንዲህ ካለ በረከት ወደቁ፣ እንዲህ ያለ በረከት ውስጥ ነበሩ፣ እንዲህ ካለ በረከት ወጡ። የመጀመሪያው ልብ የሚሰብረው የመጀመሪያው አሳዛኝ ዜና ታውቃላችሁ? ገነትና እግዚአብሔርን ያጡበት ነው። ያ እንዲህ ያለውን በረከት ያጡበት ዜና ነው። በጣም የመጨረሻው እስከ ዛሬ እስካሁን የቀጠለ አሳዛኝ ዜና እሱ ነው። ሊሽረው የብሩክ የእግዚአብሔር ልጅ ኢየሱስ መጣ እንጂ። ስለዚህ ህይወት ይላል አስቀድሞ ከዘላለም ዘመናት በፊት ተስፋ ሰጠ ይላል። ዘመኑ በደረሰ ጊዜ ከሴት የተወለደው ልጁ ልኮ ፈጸመ ይላል። ይክበር ጌታ ኢየሱስ። ይሄ ተፈጽሞ ነው እዚህ ያለ። እውነተኛ የእግዚአብሔር ኃይል፣ እውነተኛ የእግዚአብሔር ክብር፣ እውነተኛ መገለጫው ምንድን ነው ካላችሁ እውነት ነው እና የእውነት ማንነት ነው። ይሄ በሌለበት የለም ምንለው የእግዚአብሔር ኃይል ምንለው የእግዚአብሔር ክብር የለም። በዚህ ነው የሚገለጠው እውነተኛና እውነት ባለበት። ልባርካችሁ እንደገና እውነተኛና እውነት ያላችሁ ያደርጋችሁ። አሜን። የትም ቦታ አሜን። ሚስቱን ባል ጓደኛውን ወዳጅ አብራችሁን ፓርትነር ምሰሩ ነው። የትም ቦታ ተሰማሩ። እውነትና እውነተኛ ነው። አሜን። እውነትና እውነተኛ ሁኑ። አሜን። ያን ጊዜ እውነተኛው ኃይል ከናንተ ጋር፣ እውነተኛው ክብር ከናንተ ጋር፣ እግዚአብሔር ራሱ ከናንተ ጋር ይሆናል። አሜን። መጽሐፍ ምን ይላል? ሁሉ ውሸተኞች ቢሆኑ እርሱ እውነተኛ ሆኖ ይኖራል። በዙ ውሸት የሚያደርጉ ብሎ አቋም አይቀይርም፣ ባህሪ አይቀይርም፣ ሀሳብ አይቀይርም። ሁሉ ጊዜ እግዚአብሔር ከእውነተኞች ጋር። አሜን። ሁሉ ጊዜ እግዚአብሔር እውነት ያለበት ቦታ። አሜን። ለምን መስጊድ ያለው እውነት ያለበት ቦታ ነው እግዚአብሔር ያለው። አሜን። እደግማለሁ፣ ለምን የሆነ ቦታ ነው እውነት ያለበት ቦታ ነው እግዚአብሔር ያለው። አሜን። እንዳንሸወድ በስም እያልኳችሁ እውነተኛ ሆኖ ከእውነት ስንወጣ መገኘቱን መለኮታዊ ኃይሉ ስልጣኑ ወደ ህይወታችን እንደገና ወደ መታየ ወደ መዳሰስ ለማምጣት በሚመስሉ ቴክኒኮች በሚመስሉ ታክቲኮች ውስጥ ነው የምንዳከረው። በቃ እሱ አሜን። በዚህ ዓመት በቃ ባይነኝ፣ በዚህ ዓመት በቃ ባይነኝ። እውነተኛው ኃይል፣ እውነተኛው ክብር፣ እውነተኛው ስልጣን በማይገመጥበት እውነት በሚመስል የትኛው ቴክኒክ መሆነ ታክቲክ በሆነ ነገር ውስጥ መዳከር ይብቃል። እግዚአብሔር ቅርብ ነው። በእውነት ለሚፈልጉት ቅርብ ነው። ለምንድነው እግዚአብሔር ሩቅ የሚሆንብን? ለምንድነው እግዚአብሔር ማይታይ የሚሆንብን? ሚታይ ነው። እግዚአብሔር በይሁዳ ታወቀ ተብሎ ተጽፏል። እግዚአብሔር አበራልን ተብሎ ተጽፏል። እግዚአብሔር ብርሃን ነው ተብሎ ተጽፏል። እግዚአብሔርን መምሰል ማትረፊያ የሚመስላቸው ይለ ዋ
ከበረከቱን ዳጥቆ እግዚአብሔር ያዘጋጃቸው አሜን ይሄ ነው መልእክቴ ከበረከቱን ዳጥቆ እግዚአብሔር ያዘጋጃቸው አሜን በዚች ቤተክርስቲያን እግዚአብሔር ትውልድን ያዘጋጃል አሜን ማንንም ከበረከት ከፍታ እንዳይወድቅ ማንንም በረከት እንዳይጠለም አሜን ለምን በረከት መጥቷል የኪዳኑ በረከት የተስፋው ቃል በረከት እንዳሰለለን እንደዛው ይሆን እንደተናገረን እንደዛው ይሆን እግዚአብሔርን የመምሰል ዋጋ አለ እግዚአብሔርን የመምሰል ዋጋ ተርፉን ልንገራቸው በራሱ በእግዚአብሔር በረከት ይባላል አሜን አሜን በዚህ ዓመት በራሱ በእግዚአብሔር ትረካላችሁ አሜን የምስራች በዚህ ዓመት በራሱ በእግዚአብሔር ትረካላችሁ አሜን በራሱ በእግዚአብሔር ታርፋላችሁ በሆነ ነገር ሳይሆን በራሱ በእግዚአብሔር ታርፋላችሁ በራሱ በእግዚአብሔር ትረካላችሁ አሜን ሃሌሉያ በራሱ በእግዚአብሔር ትረካላችሁ በልግስ በንስር ክንፍ ከግብጽ እንዴት እንዳወጣችሁ ይልና ወደ ራስህ እንዴት እንዳመጣችሁ ታውቃላችሁ ነው ለእግዚአብሔር ከግብጽ ወደ ከናን አይደለም ከግብጽ ወደ ራስህ እስቲ የመጣነው ወደሱ ነው የምናገኘው እሱ ነው አሜን አንድ ዲገው አወራ እግዚአብሔር መተና በወንጌል በመስክርነት በዝማሬ በፈውስ በተለያየ መንገድ እግዚአብሔር አምጥቶና እዚህ የመጣነው ወደሱ ነው አሜን የምናገኘው እሱ ነው አሜን መንፈስ ቅዱስ አድምቅልኝ ይሄን እውነት ልባቸው ላይ የመጣነው ወደሱ ነው የምናገኘው እርሱ ነው አሜን በልጁ ልጆች ይሆናችሁ እጃችሁን ከፋሩ የመጣነው ወደሱ ነው የምናገኘው እርሱ ነው ሃሌሉያ ምን ያላግኝታችሁ ካገኛችሁ ትረክታችሁ አሜን ምን ያላግኝታችሁ ካገኛችሁ ሰላም አላችሁ ምን ያላግኝታችሁ ካገኛችሁ ደስታ አላችሁ ምን ያላግኝታችሁ ካገኛችሁ ፈይ ብላችኋል ርፍ ብላችኋል ጥሪ ይገርማ ግብዣ ይገርማ እንደዚህ አይነት ጥሪና ግብዣ ለመስራት ተቋም ሰው ግለሰብ ባለጠጋ እኔ አላውቅም እናንተ ደካሞች ሸክም የከበረባችሁ ሁሉ ኑ ወደኔ እኔ ምን እላችኋል መጣችኋል አዎ ከመጣችሁ አርፋችኋል አሜን መጣችኋል ወይ ከመጣችሁ አርፋችኋል መጣችኋል ወይ ከመጣችሁ ተጽናንታችኋል ከመጣችሁ ደስታ አላችሁ ከመጣችሁ ሰላም አላችሁ አሜን እኔ ከዚህኛው በረከት እንዳትወርቁ ነው የመጣሁት አሜን ላወራችሁ ከዚህኛው በረከት እንዳትወርቁ አንዴ ዞርውና እግዚአብሔር ያለው ሁሉ ማለው በልት እግዚአብሔር ያለው ምንም አላጣምት እግዚአብሔር ምንም አላነሰው በልት ምንም አልጎደለበት ይሁን ድምጾች ይበቱ ሰፈር ስንሄድ የሚጠብቁን ድምጾች እዛው ውጅ እግዚአብሔር ያለው በሉ እግዚአብሔር ያለው ምንም አልጎደለበት ያለው እግዚአብሔር ነው አላዝንለትም እግዚአብሔር የሚባል ልዩና ድንቅ የሆነ ይሽ እንዴት ነው እንዳነሰሰው እንደ ጎደለበት ሰው አመሰግናለሁ መንፈስ ቅዱስ እግዚአብሔር በፍ አይደለም አንድ የህይወት ሙሉ በቂ ነው በጊዜው እግዚአብሔርን የተረዱበት መንገድ ለውጫዊ ፈተና ተጋላጭ እንዲሆኑ አድርጓቸው ነው እግዚአብሔርን የተረዱበት መንገድ ለዚህ ነው እግዚአብሔር መምሰል ማትረፊያ ለሚመስላቸው ይላል ክርክሩ ስድቡ ያ ሁሉ ምታቸው ባህሪያት ጠባያቸው ሁሉ ከነሱ ውስጥ ይወጡት እግዚአብሔርን በተመለከተ የገባቸው ነገር ትክክል ስላልነበር እግዚአብሔር እንደ ማግኛ ነው ያሉት የተገኘ እንቁ እንደሆነ የተገኘ አልማዝ እንደሆነ የተገኘ የከበረ ነገር እንደሆነ አርገም ያወሯቸው ዛሬ እግዚአብሔር እንዲህ ነው የምናወራቸው እግዚአብሔር የምታገኙበት አለ ምታገኙት እንቁ እግዚአብሔር ምታገኙበት አለ ምታገኙት አልማዝ ነው ምታገኙት ውበት ነው እሱ ራሱ ወንጌል እግዚአብሔር ወንጌል ልጁ ኢየሱስ ነው ወንጌል ይሄ
ስለዚህ ህይወታችን ወደሚቆዳ ነገር አስገባቸው የሰሙት ነገር ከኩ ጉጉት ተጠናውቷቸው ነው የሚሉት በጣም ብዙ ሰው ከፉ ጉጉት የተጠናውተው መጎምጀት ያዘው እንዳው መጻፍ ሲናገር ከመጎምጀት ምን በለው ተጠናውቆ ነው ምን ማለት ነው የሚያስጎመጅ ነገር የለም እንዳው የሚያስጎመጅ ነገር ራስ እግዚአብሔር እንዳው የሚያስጎመጅ ነገር የሌለበት ሰው ተሆናላችሁ የሚያጓጓ ነገር የሌለበት ሰው አሜን አሜን አንዳንድ ሰው እኔ ከወዳጆች መካከል አሉ ምንም ነገር አያጓጓቸው ዋው ምናም ስትሉ እነሱ አንድ ዋው ያሉበት አለ እግዚአብሔር ይርዳል አሜን እግዚአብሔር እንደሚወደን የምናውቀው ሲሰጠን እኮ ብዙዎቻችን እግዚአብሔር እንደሚወደን በቃ የሚገባል ሲሰጠን እግዚአብሔር እንደወደደኝ አውቁና ሚስት ሲሰጠን ባል ሲሰጠን ይሰጠን የሆነ ስራ ሲሰጠን እግዚአብሔር እንደጠረ እግዚአብሔር እንደሚወዳችሁ እንድታውቁ ምንም አይደለም ይሰጣችሁ ራሱ ነው ይሰጣችሁ አሜን አሜን ዞር በሉና እግዚአብሔር እንደሚወደን ምንም ሰጥቶ አይደለም ያረጋግጠን ራሱን ሰጥቶ ነው ማለት ራሱን ሰጥቶ ነው ያረጋግጠን ይሄ እውነት መርሳት ይሄን እውነት መቀማት ይባላል ከረሳችሁ ተቀምጣችኋል እውነትን የተቀሙ ቢለው እግዚአብሔርን መንሰል ማትረፍ ያለ የሚመስላቸው ዛሬ የማትጠሙበት ነገር በዚህ አመት እንደሚሆን እየነገርኳችሁ ነው ማለት የምትጠሙበት እንደ ሳሙራይቷ ሴት ከዚህ ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ ተለመኝ ነበር እሱም ከሚሰጥሽ ውሃ ብትጠጪ አትጠሚ ማለት ይህን ውሃ ከሰጠኝ ከአባታችን ከያዕቆብ ትበልጣል አሁን እኮ የሚበልጠው ነው የሚያወራል እኛንም እንደ ሳሙራይቷ ሴት የሚበልጠው ነው የሚያወራል በነገራችን ላይ እኛ የሚጠማውን ውሃ ነው የምንፈልገው እኛን ደግሞ እየፈለገን ያለው የህይወት ውሃ ነው የህይወት ውሃ ይፈልጋቸዋል የህይወት ውሃ ይፈልጋቸዋል ኑሯችሁን መነሻ ያደርጋል ያላችሁበት ሁኔታ መነሻ ያደርጋል መድረሻችሁን ነው የሚያሳያችሁ ሰማይን ያሳያል እንስራን ጥላ ሮጣችሁ ነው የሚለው አንዳንድ እንስሮቻችን እኮ ምንጥለው ያንን ሲገባል ሰማይ ሲታያት እንስራን ጥላ በቀጥር ሄዳ በዛ ቀጥር ሄዳ የተናቁ የናቋት ናት የዚህ ሴት ደግሞ ሁኔታ አሳዝናል ሳምራን ራሳቸው የተናቁ ናቸው ደግሞ የተናቁ ምን ያሏት ናቸው ሁሉ ቦታ ቆመት ይለካካላል እኔ ስሰማ ሁሉ ቦታ መናነቃላል ሁለት የሚለምኑ ሰዎች ተጣሉ እኔ እንዳንተ ጥቁር እንጀራ ምንም መስል ለካ ሁሉ ቦታ አለ እኔ እንዳንተ አለችው እኔ እንዳንተ ወገማን ይዛ ነው እኔ እንዳንተ ጥቁር እንጀራ ምንም መስል ግን ምን ምትላት ሰው ሁሉ ቦታ አለከ እቺ ሳምራይታ የተናቁ ሳምራያን ናቸው እነሱ በሚሄዱ በታውዳ አይደ ንቀዋቸው የተናቁ ናቸው ግን የተናቁት የናቋት መጣ ኢየሱስ በዚህ አመት ለተናቁ ይመጣል አሜን እኔም ነው ለተናቁ ይመጣል አሜን ሰው ለናቃቸው ስፍራ ለነፈጋቸው ፊት ላዘረባቸው ለጓደኝነት የማይመረጡ ለወዳጅነት የማይመረጡ አንዳለ ሚመጣ ቀየረው አሜን እሷን ሊሰማ ከተማ ግድ ሆነበት ግድ አሁን ስለቃለሽ አይደለም ማለት አሁን ስለቃለሽ አይተማዋል ማለት በእነዚህ ምስኪኖች እሱ ሊታይ ይመጣል አሜን መጣራታችሁ ተመልከቱ እኛን እኮ ሳምራዊቷ ማለት አንተ ነህ መጣራታችሁ ተመልከቱ ይላል አንደኛ ቆሮንቶስ አንድ ላይ መጣራታችሁ ተመልከቱ ባላባቶች የሆኑ ኃያላን የሆኑ ጥበበኞች የሆኑ ምናምን ተውን ይላል ደካማውን ይላል ምን እንደሚታቃላችሁ 27 ላይ የሚመካ እስቲ በሉት ከኔ ጋር የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ አንድ ዘንድ አለ ይሆን ዘንድ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ እርሱ ጥበባችን
ስበዛችሁ ስጽቃችሁ አሜን ሁሉ ሆነ ሲወደኔ የመጣው ኢየሱስ ነው ወደኔ የመጣው እኔ ለማሳረፍ እኔ ለማሳረፍ እኔ ደስ ለማሰኘት እኔ ደስ ለማሰኘት ካታዬ ለመሆን ካታዬ ለመሆን ተባባሪ አላስፈልገውም ተባባሪ አላስፈልገውም ተባባሪ አላስፈልገውም ተባባሪ አላስፈልገውም እኔም ተባባሪ አልፈልግም ወይ እኔም ተባባሪ አልፈልግም ተባባሪ ይዞ አልመጣ እኔም ተባባሪ አልይዝም እኔም ተባባሪ አልይዝም ረክቻለሁ ታጃዶ ጋባ ወንድማችን አውታው ስቄ ቀርቻለሁ አሜን አሜን በምን ማታስቁትም ማለት ስቄ ቀርቻለሁ አንዴ ስቄ ቀርቻለሁ ሁለተኛው ነገራችን እግዚአብሔርን መምሰል ማትረፊያ ካለ እግዚአብሔርን መምሰል መንፈሳዊነት አሜን አሜን እግዚአብሔርን መምሰል መንፈሳዊነት በራሱ መካት ነው ብያቸዋል አሁን ነው እግዚአብሔርን መምሰል መንፈሳዊነት ቦታን እንድታውቅ የሚያደርግ ይሄ ምስጢር ዋጋህን እንድታውቅ የሚያደርግ ይሄ ምስጢር ብዙ ዋጋቸው የጠፋባቸው ያሉበት ቦታ የጠፋባቸው ብዙ የመጽሐፍ ቅዱስ ባለታሪኮች አሉ። ለምሳሌ መዝሙር 73 ላይ አሳፍ የሚባል ሰው እስራኤል እግዚአብሔር ልባቸውን ቀና እንዴት ቻለ ሰላምን ይናገራል ብሎ ስብከቱን ይሉት ይኸው ስብከቱን ይሉት እግዚአብሔር ለእስራኤል እንዴት ቻለ ነው የሚል ዝማሬ ስብከት ያለ ሰው ነው። ልባቸውን ቀና ምን ይናገራል? ሰላም እሱ ጋር ነው ቸር ነው እሱ ብሎ የሚናገር ሰው እንደዚህ ነው። እግሮቼ ሊወድቁ ልሰናከል ጥቂት ቀረኝ። ምን ነው አሳፍ የኃጢአተኞችን ሰላም አይቼ ቀንቼ ነበርና ቦታው ጠፋበት ዋጋው ጠፋበት። አንዴ ስሙኝ፣ ቦታው ጠፋበት ዋጋው ጠፋበት። ከእግዚአብሔር ጋር ያገኘውን ቦታ ከእግዚአብሔር ጋር በመሆኑ ያለውን ዋጋ ጠፋበት። በዚህ ዓመት እንዲህ አይሆንበት። አሜን። ከእግዚአብሔር ጋር ያለ ሰው ዋጋውን ያውቃል። አሜን አሜን አሜን። ከእግዚአብሔር ጋር ያለ ሰው ቦታውን ያውቃል። አሜን። ኦ ደግሞ አለ ከእግዚአብሔር ጋር ያለ ሰው ዋጋውን ያውቃል። አሜን። ከእግዚአብሔር ጋር ያለ ሰው ቦታውን ያውቃል። አሜን። አሳፍ ቦታው ጠፋበት፣ አሳፍ ዋጋው ጠፋበት። እነዚህ ኃጢአተኞች ያላቸውን ነገር ማነጻጸር ጀመረ። በነገራችን ላይ ከማነጻጸር እግዚአብሔር ይጠብቃችሁ። አሜን። ከባድ ነገር ምንድን ማለት ማነጻጸር? የራሳችን ከሆነ ነገር የራሳችን ከጎረቤት ጋር የራሳችን ከሆነ ሰው ጋር ማነጻጸር እሱ መንፈሳዊ ድርቀት ያመጣል። ከዚህ ድርቀት እግዚአብሔር ይጠብቃችሁ። አሜን። ደረቀ ሰው እምነቱን የሚበላ ነበልባል ሰዓት ሆነበት። የሰዎቹ አንኖሮ ሁኔታቸው የእምነት ጋሻ ነው የሚበለበለው አይደል? ፍላጻ ምን ለማድረግ የእምነትን ጋሻ ነው የሚለው የእምነትን ጋሻ እነዚህ ሰዎች ማየት አቃተው። ኃጢአትን ተጎናጽፏት ይላል። አፋቸውን በሰማይ አኖሩና ቃላቸው በምድር መካከል ተመላለሰ ይላል። እንደ ሰው አልተገረፉም ይላል። ለሞታቸው እንኳን ጣል የለውም ይላል። እንዴት እንደቀና ተመልክቶ ዘረዘራቸው ዘረዘራቸው። ግን ይህ ብቻ አይደለም፣ በጣም የሚገርም ነገር ተናገረ። ይህ ግን ደስ የሚል ቃል፣ ይህ ግን በፊቴ ችግር የሆነው ወደ እግዚአብሔር መቅደስ እስክገባ ድረስ ነው። ወደ እግዚአብሔር መቅደስ ሲገባ ፍጻሜ ተመለከተ። ለካ ሁሉም ፍጻሜ አለው። አንድ ሸጋ መልካም ፍጻሜ ለካ አለ። ወደ እግዚአብሔር ወደ መቅደሱ ሲገባ ፍጻሜ ተመለከተ። እነቱ በድን ስፍራ ላይ ያሉታል። ምልክታቸው ተነወረ አለ። ይጣል ቀየረ፣ ወዲያው አቋም ቀየረ፣ ቦታውን ያሰ፣ ዋጋው ገባ። ለኔ ግን አለ ወደ እግዚአብሔር መቅረብ ይሻለኛል። እግዚአብሔር ድልፈንታ አይነ እኔ ያለው ሃሌሉያ። ለኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ዛሬ እንትላላችሁ ወደ እግዚአብሔር መቅረብ ይሻለኛል የሚቀይ እጁን ያሳያል። ዛሬም ነገም ወደ እግዚአብሔር መቅረብ ይሻለኛል። አሜን። እግዚአብሔር ድልፈንታ አይነ እለዋለሁ የሚል ሰው እቱን ያሳየ ወደ እግዚአብሔር መቅረብ ይሻለኛል። እግዚአብሔር እድል ፈንታ አይነ እለዋለሁ። መሬት ሳይሆን ሰማይ ያሰ ሰው ይሄ። አሜን። መሬት ሳይሆን ሰማይ፣ ምድራዊ ነገር ነው ሰማያዊ ነገር ውስጥ ገባ። ለካ የሚያስቆዝም አያስቆዝም፣ ለካ የሚያሳዝን አያሳዝን፣ ለካ የሚያስፈራራ አያስፈራራ። ገባው ሞት ገባው ዋጋ። ታደሰሽ ያን ጊዜ ቢኖር እግዚአብሔርን ጠብቄ አላፈርኩኝ ምርኮዬ ተበስቶ በዛው አልቀረ። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይክበር አሰኝቶኛል።
Selike ana ferkuni mirkoye tawasdo bezawal kere bekize Yesus melisolinya sumuy parki bez asengitonya o kubo grotatu bekin tsalot benanta tsalot tsalya